ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ዋላችሁ? ዛሬ አንድ ለየት ያለ ውይይት አዘጋጅቼላችሁ ቀርቤያለሁ። ውይይቱን የምናደርገው ከአድማስ ወይም የአማራ ድርጅቶች ማህበራት ስብስብ የምክር ቤት አባል ከሆኑት ወንድሞቻችን ጋር ነው። ከእንግዶቼ ጋር የምናደርገው ውይይት የተሳካ እንደሚሆን እምነቴ ነው። ከአድማስ ጋር የተያዙ አንዳንድ ጥያቄዎችን እያነሳን ሞቅ ያለ ውይይት እናደርጋለን። ከእናንተ ጋር እስከ ፕሮግራሙ ፍጻሜ አብሬያችሁ የምቆየው በትረ ያዕቆብ ነኝ። መልካም ውይይት ይሆንልን። እንደምናችሁ? በመጀመሪያ ጥሬን አክብራችሁ እዚህ ድረስ ስለመጣችሁ እጅግ ነው የማመሰግነው። እግዚአብሔር ይስጥልን። እናመሰግናለን፣ ጠርታችሁ ስለመጣን እናከብራለን። እስቲ ራሳችሁን አስተዋውቁ። ዳንኤል፣ እስቲ ስለ ስራ ኃላፊነት አድማስ ውስጥ በሱ ብንጀምር። እሺ፣ ዳንኤል ዮሐንስ እባላለሁ። ከኮሎራዶ አማራ ማህበር ስራ አስፈጻሚ ነው፣ ግን ኮሎራዶ አማራ ማህበርን ወክዬ አድማስ ውስጥ ላለፉት አንድ አመት አገልግያለሁ። አድማስ ውስጥ በአፈ ጉባኤነት ስሰራ ቆይቻለሁ። በጣም ጥሩ። ሲሳይ መርሻ እባላለሁ። በአትላንታ ጆርጂያ የኢትዮ አማራ ማህበር በአትላንታ ለወጣቶች ለማሰልጠን ብዬ ከፍቼ የዚያውም እስካሁን ድረስ የቦርዱ ሊቀመንበር ሁኜ እየሰራሁ ገና ይገኛለሁ። እዚያም ከአድማስ አብሬ ከምስረታው ጀምሬ ሲመሰረት ቆይቼ እስካሁንም በምክር ቤት ውስጥ እገኛለሁ። በጣም ጥሩ። አቶ ጥሩነህ? ጥሩነህ ይርጋ እባላለሁ። የመጣሁት ከቶሮንቶ ካናዳ ነው። የካናዳ የአማራ ማህበር በካናዳ ያን ወክዬ ነው የመጣው። በማህበራችን ደግሞ ሰብሳቢ ነኝ እዛ። እንደገና በአድማስ ውስጥ የምክር ቤት አባል ነኝ። በስራ አስፈጻሚ የስራ ድርሻዬ የህዝብ ግንኙነት ኃላፊ ነኝ። በጣም ጥሩ። እስቲ አድማስ ማን እንደሆነ እስቲ ንገሩኝ። አድማስ ማን ነው? ለምን አላማ ነው የተቋቋመው? በዚህ ብንጀምር ዳንኤል። እሺ፣ አድማስ ከስሙ ልንጀምርና የአማራ ድርጅቶች እና ማህበራት ስብስብ ነው። ያው የተጀመረው በማርች 9 2018 ላይ ነው የተቋቋመው። አላማው የአማራ ህዝብ ብሶት፣ መከራው፣ ሰቆቃው እየበዛ ስለመጣ ያን ለመቀነስ ወይም ለማስቆም በዲያስፖራው በኩል የተጀመረ እንቅስቃሴ ነው። ያ እንቅስቃሴ እንግዲህ ዛሬ ለአስራት መወለድ ለአማራ ማህበራት በየከተማው መጀመር ምክንያት ሆኗል ማለት ነው። በጣም ጥሩ። እሶ የሚጨምሩት ነገር ካለ እድሉን ልስጠው። የሚጨምረው ጥቂት የአመሰራረቱ ጉዳይ ለምስ ተመሰረተ የሚለውን ብናገር ሰፋ አድርጌ ደስ ይለኛል። ምክንያቱ ሊቋቋም የታሰበው በየፊናው እንደምታውቁት የአማራ የተፈረደበት ቲፒኤልኤፍ ከበረሃ ጀምሮ ነው። ችግር እየባሰ ሲል በየቦታው ያለቅስ ነበር እና በመጨረሻው በመሰባሰብ ሞረሽ ድርጅት ነበረ። ቤተ አማራ የሚባሉ ነበሩ፣ ዳግማዊ አማራ የብቻቸው እና ቤተ አማራ መድህን የሚባሉ አሉ። እነሱን ጋር አሰባስበን ለምን አንድ አናደርጋቸውን ከሚል ውሱኖች ሰዎች ተነጋግረን ለዚሁ ስነጋገር አትላንታ፣ ዳላስ፣ ሲያትል፣ ቦስተን እና ሲያንዳጎ ነበር አምስት ድርጅቶች። እየተነጋገር እነሱን ወደ አንድ ለማምጣት የመጀመሪያ ጊዜ ዳላስ ነው የጠራ ናቸው። 2017 ቀኑ ባለ ጥቂት እንትና ላይ 2017 ተሰባስበን የጠራ ናቸው። ምክንያት በዚህ ነው የጠራ ናቸው ብለን ጠይቅ ናቸው። ለዚሁ አንዷ በጣም በመጨረሻ መጠል የነበሩ በዛ ሰዓት ከነበሩ ስንጠይቃቸው በአንድ እንዲሆን ወለን ወጥረን ያዝ ናቸው። እሺ እንስማማለን የሚል ቃል ገብተውልን ሄዱ። ወዲያውኑ በወሩ ኮሎምበስ ኦሃዮ ስብሰባ አድርገን ወደዚያ ጠረናቸው። ወደዚያ ሁን መጡ። ግን እንደ አሰብናቸውና ቲኬት ተቆርጦ ለአንድ ሰው 800 ብር ተቆርጦ ሳይመጣ ቀርቷል። ግን ምክንያቱ ነግሮናል። እኛ ማለት አልተቀየም ነው
ብዙዎቹ አብዛኞቹ ቆሩን መጡና በዛን ጊዜ የመጡ ቤታራ ማራና ሞረሽ ነበሩ። እኔ እንግዲህ በዚህ ከአዘጋጆቹ የነበርኩት ነበር። በዚያን ያዝናቸው አሁንም እንስማማለን የሚል ነበር። አልሆነልንም ማለት ይቻላል። እንግዲህ እንስማማለን ማለት ካልሆነ ምንም አልሆነልንም። በመጨረሻው ግን ያደረግነው በቢሲያን አማካኝነት እና እነ ዶክተር ተገኝ ያለበት ዶክተር ተገኝ እንግዲህ የአምባ አባል ነው። ትሪፕል ኤ እዚህ ቴዲ ቴድሮስ ትሪፕል ያለበት እኛም ያለንበት ያ ብዙ ወራት ፈጅቶልናል። አወያይተን አወያይተን በመጨረሻው እንዳለ ወንድሜ ማርች 9 እስከ 11 ዝግ የሆነ ስብሰባ አሁን ከማን ነው እዚህ ያለ ትናንትና ከዋል ነባት ዶብል ትሪ ነበረው ስብሰባችን የዝግ ስብሰባ ነው። ቴሌፎናችን እንኳን በጣም አስገራሚ ነበር ስብሰባው ከሚገርማቸው እና በዛን ሰዓት ከስብሰባው ወተን ስንሄድ ቮይስ ኦፍ አሜሪካ ከዶች ቬሌ ከእሳት ጆራችን ሊቆርጥ ነው። እኛ እናውቅም ዝግ ሁኖ ነው በቃ ማንም ሰው ሳይወጣ በጥሩ የሆና በመጨረሻ ተፋጭተን ተጋጭተን አንድ ሆነን ተስማምተን አድማስ ተብሎ የተሰየመ በዛን ቀን ነው። በጣም ጥሩ። ወደ አቶ ጥሩነህ ልለፍ። አቶ ጥሩነህ ሰው የሚያክሉት ነገር ካለ አድማስን በተመለከተ፣ አድማስ ማን ነው? ለምን ዓላማ ነው የተቋቋመው? መልካም ዜርስትልኝ። አድማስ ያው እንደገለጹት ወንድሞች የአማራ ድርጅቶችና ማህበራት ስብስብ ነው። ዓላማውም መነሻው እንዲህ መሰረት መነሻው አማራው በተለያየ መንገድ ተደራጅቶ በትንንሽ በቡድን በግሩፕ ተደራጅቶ የተለያየ ትግል ያደርጋል። የተቃጣበት አደጋ የህልውና አደጋ መሆኑ እየታየ ነገር ግን ብቃት ያለው እንቅስቃሴው ሀገር ውስጥም በውጭ ሀገርም ብዙ ሆኖ እያለ በአንድ መልክ በአንድ ቁመና ተደራጅቶ አማራውን በሚመጥን መልክ መንቀሳቀስ መቻል አለበት ይህ ህዝብ ከሚል ግፊት ብዙ ይኸው እንዳሉት በተለያየ አቅጣጫ ወንድሞች እህቶች እየተሰባሰብን ሁላችንም ስንመካከር ቆይቶ መጨረሻ ላይ በዛ ጉባኤ ተፈጠረ። ያ ባለ አሁን የጠቀስ በማርች 2018 የተደረገውን ጉባኤ ላይ የተመሰረተ ከዛን ጊዜ ያኔ ሲመሰረት ዓላማዎች ይዞ ነው የተነሳው። ራዕይ አስቀምጦ ጎልም አለው። ያን አስቀምጦ ነው የተመሰረተው አድማስ። ያኔ ሲመሰረት ወደ 18 ይሆናሉ። ከሚዲያም ትንንሽ ሚዲያዎች መስርተው በአቅማቸው የሚንቀሳቀሱ ቡድኖች አሉ። የፖለቲከኞችም ነበሩ፣ ሌሎችም አሉ። ነገር ግን በቂ አይደለም። በዛ መልክ ሁላችን ብንሰባሰብና በአንድ ግብዓት ብናስነሳው ይሄ ትግል ወደ ምንፈልገው ደረጃ ይደርሳል ከሚል ነው የተደረገው። ስለዚህ ምናልባት ራዕዩን ባጭሩ እንትን ልበልል እዚህ ላይ ለአንብብልህ፣ ምናልባት ለሬከርድም እንዲሆናችሁ በመላው የአማራ ሕዝብ ላይ የሚፈጸመው የዘር ማጥፋትና ማጽዳት፣ ከአባቶች ርስት መፈናቀል፣ ማንኛውም አይነት ግፍ ጥቃትና የመብት ጥሰት ተወግዶ በማንኛውም ጊዜና ቦታ የአማራው ሕዝብ የመኖር ህልውናውና በራሱ የመወሰን መብቱ ተረጋግጦለት እንዲሁም ማናቸውም ሰብአዊና ዲሞክራሲያዊ መብቶቹ፣ ኢኮኖሚያዊና ማህበራዊ ጥቅሞቹና ባህላዊ እሴቶቹ ተከብረውለት ማየት ነው ይላል። ራዩ ይሄ ነው፣ የአድማስ ራዕይ ይሄ ነው። ያንን ደግሞ ተልእኮ አለው። የአማራን ህዝብ ህልውናውን፣ የቀደምት አባቶቹን ርስት፣ ማንኛውንም መብቶቹን፣ ጥቅሞቹን፣ እሴቶቹንና ፍላጎቶቹን በዘላቂነት እንዲያስከብር ለማብቃት ሁሉን አቀፍ እንቅስቃሴ መተግበር ነው። ሁሉን አቀፍ ነው ይሄ እንግዲህ ምንድን ነው? ለሰብአዊ መብት፣ ለዲሞክራሲ፣ ለእኩልነት፣ ለፍትህ በማንኛውም መንገድ የአማራ ህዝብ የሚያደርገውን ትግል ለማገዝ ሚዲያን ጨምሮ ማለት ነው ይሰራል። የሚሰራ ድርጅት ነው። አድማስ ስር ስንት ማህበራት እና ድርጅቶች ነው ታቅፈው የሚገኙት?
ኦኬ አሁን በቀጥታ አሁን ያሉት እንግዲህ ሲጀመር ወደ 18 ነበሩ የጀመሩት 18 19 እንግዲህ ቁጥር ባልል ግን ከዛ ውስጥ የተወሰኑት የፖለቲካ አቋም ያላቸው የፖለቲካ ድርጅቶች ናቸው የተወሰኑት ደግሞ የሚዲያ እንዲሁ ሚዲያ የመሰረቱ ድርጅቶች ናቸው ስለዚህ ያን ሁሉ ጨምሮ ነው የነበረው በኋላ ግን ጊዜው ይሄ መንግስት የተወሰነ ያው ነበረ የአማራ ተጋድሎ በአብዛኛው የአማራ ተጋድሎ ያመጣው ለውጥ እንደሆነ እናውቃለን ግን የአብይ እና ቲም ለማነት ቲም ገዱ ተብሎ የሚጠራው የአብይ መንግስት ለውጥ ይዞ መጣ ስለተባለ ያው አንጻራዊም ቢሆን መጥቷል ለማንኛውም ግን በዛን ጊዜ ተወሰነ መዘናጋት ተፈጠረ ማለት ይቻላል ምክንያቱም ያው ይነገር የነበረው በሚሰማ የነበረው አዋጁ ከፍ ብሎ መታየት ስለቻለ ጥሩ ነው ተብሎ እነት የሚመስሉ ብዙ ነገሮች ስለነበሩት ብዙም የሰከነም ባይሆንና ብዙ ባይቆይ ሳይቆይ ቢተንም እንኳን ማለት ነው ስለዚህ ተወሰኑት የፖለቲካ ድርጅቶችም እንደዚህ ማንንም ወደ ሀገር ቤት ሲሄዱ ትንሽ ቀዝቀዝ ብሎ ቆየ መጨረሻ ላይ አሁን ወደ 14 አሉ አሁን ማህበራት ናቸው እነዚህ 14 ማህበራት በአድማስ ስር ይገኛሉ አሁን አሉ ከዛ ተጨማሪ ሌሎች በመምጣት ላይ ያሉ አሉ በመምጣት ላይ ያሉ ፎርማሊቲ እንትናቸውን አሟልተው ፈቃድ አግኝተው የገቡትን በምክር ቤት የሚሳተፉትን ነው አሁን 14 ያልኩ እንጂ ሌሎች በመደራጀት ላይ ያሉ አሉ ምክንያቱም አድማስ የማደራጀት ስራው አንዱ አላማው የማደራጀት ነውና በየከተማዎች ያደራጃ ማህበራትን እናንተ ናችሁ የምታደራጁዋቸው ወይስ ማህበራት ከተደራጁ በኋላ ነው ወደ እናንተ የመጡት እስቲ ዳንኤል እዚህ ላይ አንተ አስተያየትስ ማለት እንግዲህ ሁለት አይነት አለ ተደራጅቶ አድማስ መኖሩንና የአድማስን አላማ አውቆ አድማስን ኮንታክት የሚያረጋለ ቀጥታ ደግሞ እኛ እዛ ከተማ ውስጥ ማህበር መቋቋም አለበት ብለን በባይሎ ህግና ደንቡን እንዲያወጡ በመርዳት ሌላም ነገር ካለ ወደ አድማስ ያመጣናቸው አሉ። አውቻለ የትልቁ ፕሮጀክት ነው አቶ ጥሩነ እንዳለው ለወደፊቱ የሚሰራበት ነው። ስለዚህ እስቲ ፕሮግራሞቻችሁን ንገሩና አድማስ ፕሮግራሞች አሉት ሊሰራቸው ያቀዳቸው እቅዶች እየፈጸማቸው ያሉ እቅዶች አሉ ሲሱ ላይ አሉ። አድማስ አላማውና ፕሮግራሙ እንግዲህ ራዩ ይዞ ተነሳ አድማስን ተደራጅቶ በሰዓቱ እንዳልኩ በ2018 ማርች የተሰየሙ ሲሰየም አመራር ተመርጦ ሚዲያ ለመክፈት ነበር። አሁን የተከፈተውን 14 ሚዲያ ለመክፈት ትልቅ አላማው እሱ ነው እና ወንድሜ ጥሩን እንደተናገረው ነው ብዙዎች ነበሩ ግን ያልተሟሉ እንግዲህ ከኛም ጥቂ ይሆን ስተቱ ያልተሟሉ ስል ሰርቲፋይድ ያልሆኑ ፈቃድ ያልነበራቸው ነው የቀሩ እንጂ ማህበራት ብዙ ነበሩ እስከ 31 ነው እስካውቃቸው ድረስ። በአሁን ወቅት ግን የወጣ ህግ አለ ህጉ በደንብ አርጎ እንዲሰራ ድሮ ነበር ያ አሁን የወተረቀቀው ህግ የማህበራዊ ጉዳይ ተወካይ በየማህበራቱ የሚቀሰቅስ አንድ እንደ ዲፓርትመንት ፈጥራራ አሁን ያን ወርቶቶ እንዲሰራና የጎሰጎስቶ ነው ምን ጎሰጎሰው ለምንድነው በየማህበራት ሁለት ሰዎች እንሰጣዋለን ከኛም ሁለት እንሰጣለን ከሌሎችም ማህበራት ሁለት እንሰጣለን በሁለት ተሳጥቶ ተሰጥቶ አድማስን ማደራጀትና አድማስ ተደራጅቶ አስራትን እንዲደራጅ አስራትም አሁን እግዚአብሔር መስገን ተከፍቶል ነው ወደ ኋላ እንዲወድቅ ወደ ኋላ እንዲመለስ ፍላጎት ስከለ እዳ ነው አሁን ትልቅ ለኛ ደክመን ለፍተን ወንድሜ ጥሩነ እንደተናገረው ያለፈው ወጣ ውረድ በነ ዶክተር አቢ ማማካይነት ፈርሰው ይሄዱ ወንድሞቻችን በዚያ እንኳን የፈለገም ቢሆን አሁን እግዚአብሔር መስገን አስራት በጥሩ ሁኔታ ተጀምሯል እንዲወድቅ ግን አንፈልግም። እሺ ጥሩ እሺ ፕሮግራሞቻችሁ ጋር በተያያዘ ንገሩኝ አቶ ጥሩነህ የአድማስ ፕሮግራሞች ምንድናቸው ምን አይነት ተግባራትን ነው የምታከናውኑት?
አድማስ ያው ቀደም እንዳልኩት እንዳለው የተመሰረተበት ዋና ዓላማ ያማራን ትግል ያማራን የህልውና ትግል በማንኛውም መንገድ ለመደገፍ ነው። ያድጋፍ ምን ይሆናል? የመጀመሪያ ዓላማው አድማስ ሚዲያ ማቋቋም ነው ይል ነበር። ሚዲያ በከሚያቋቋሙ ኃይሎች ጋር ማቋቋም ሲባል አድማስ ብቻውን ያቋቁማል ማለት አይደለም። ማህበራትን ማደራጀት በእያሉበት በሙያም በማህበራትም የተደራጁትን መሰብሰብ ማቀፍ የሚዲያ አንዱ ነው እንጂ ሁሉ አይደለም ማለት ነው። ከዛ ተጨማሪ ዋናው የመጀመሪያው ማደራጀት ሲሆን በየሀገሩ ከአውሮፓ ከአሜሪካ ሰሜን አሜሪካ በየስቴቱ በትልልቅ ከተማዎች አማራ አለበት በተባለ ቦታ ሁሉ ማህበራት እንዲመሰረቱ እንፈልጋለን። ያን ደግሞ የማደራጃ የህዝባዊ ማደራጃ ዘርፍ አዘጋጅተን አሁን በእንግስቃሴ ጀምረናል። ከትንሽ ወራት ወዲህ በሰፊው ማለት ነው። ቀደም ነበረ ግን አሁን በደም ተጠናክሮ ተከትሏል። ሰኔ 15 በአማራ ክልል የደረሰው ክስተት ተከትሎ ብዙ በእንቅስቃሴዎች ይደረጋሉና የአማራ ምሁራኖች፣ ሌላ ማህበረሰብ አንቂዎች እና አንዳንድ ታዋቂ ግለሰቦች ጋራ ተቀራርበን ለመስራት ጀምረናል። ምክንያቱም ስካውን ድረስ ምንድነው ስካውን ያው ይሄንንም ስናደርግ በባክግራውንድ ሌሎች በየቦታው ቀድም እንዳልኳችሁ በፊት የነበሩትን አግንተናቸዋል። በፊት ተደራጅተው የነበሩትን አሁን እነዚህ በአዲስ መልክ ከዚህ ከቅርብ ጊዜ ወዲህ ህዝብ ፊት አማራ በአማራነት መደራጀትን ሁሉ ኢቭን ብዙም አስፈላጊ ነው አይደለም በሚለው በመሐከለኛ መንገድ ላይ የነበሩ ምሁራኖች፣ አዋቂዎች፣ ሙያ ያላቸው ሰዎች፣ ሌሎች በሙያ በተለያየ ዘርፍ የተሰማሩት ግለሰቦች እነዚህ ተሰባስበው የማንቃት ስራ ማለት በቴሌኮንፈረንስ ትልቅ ስብሰባ ነበረ። 1-2-3 ተደርገዋል በዚህ ባለፉት ወር በጁላይ ኦገስት ላይ። ጥሩ፣ ወደሚቀጥለው ጥያቄ ልለፍ። ስላቋረጥኩት ይቅርታ። አሁን ባለንበት ወቅት ማለት ነው የአማራ ህዝብ ለነጻነት እና ለፍትህ የሚያደርገው ትግል ተዳክሟል ይባላል። በዚህ ላይ ያላችሁ እይታ ምንድን ነው? ዳኒ ባንተ ልጀምር። እሺ፣ ብዙ አማራ ሰውየው ከየትኛው ብሔር ነው ሳይል በሩን ከፍቶ ልቡን ከፍቶ ነው የተቀበለው። አሁን ለውጡ በሌላ ቡድኖች ተቀልብሶ በአማራ ላይ ብዙ ፍዳ እየደረሰ ነው። ግን እድሉን ሰጥቶ ነበር። እድል በመስጠት ውስጥ ደግሞ ማሸነፍ ይኖራል እና አይ ቲንክ እንደውም ጠንክረን የምንወጣ ይመስለኛል። ከዚህ በኋላ ጥራት ጠርተን የምንወጣ ይመስለኛል እና በዛ ነው እኔ የምለው። አቶ ጥሩነህ። እሺ እሺ። አዎ፣ ትግሉ ቀዝቅዟል። አንድ መቼም ሁል ጊዜ ደረጃ አለው፣ የትግል ደረጃ አለው። ከለውጥ መጣ እስኪመጣ የነበረው እንቅስቃሴ የሞት ሽረት ትግል ይደረግ ነበረ። ያ ትግል ለውጥ መጣ ተብሎ አዘናግቶናል። ቅድም እንዳልኩት የማዘናጊያ መልእክቶች ነበሩት እና እነዛ ትንሽ በተወሰነ ደረጃ መከፋፈልም የተሳሳተ ተስፋ የሰጡን ሰዎችም አሉ። ከመካከላችን በዙሪያችን የምናያቸው ይህን ትግል ያንቀሳቅሱ ከነበሩ ሁነኛ ሰዎች ስህተቶች ሚስአንደርስቱድ ተደርጓል ማለት ይቻላል እና በዛ መልክ አዎ የተቀዛቀዘ ይመስላል። ነገር ግን አሁን አማራ ከመቼውም በላይ የአማራ ትግል እንቅስቃሴ በአዲስ መልክ ተጀምሯል ማለት እችላለሁ፣ በተደራጀ መልክ። ለዛውም ያኔ የነበረው ትግል ከዚህ ቀደም የነበረው ያ ከለውጡ በፊት የነበረውና አሁን ያለው ነው። ቅድመ ለውጥ እና ድህረ ለውጥ ያለው ነው እንግዲህ መታየት ያለበት። አሁን እኛ አማራ የገጠመው ትግል ጥቃቱ መንግስታዊ ነው፣ ስርዓታዊ ነው፣ ስርዓተ መንግስታዊ ነው ብለን እናምናለን። መዋቅር ተዘርግቶ መዋቅራዊ ነው የሚደረግበት ጥቃት በሚዲያ፣ በፖለቲካ ድርጅት፣
በተለያዩ ማህበራት ማህበር መስርቶ ማንኛውም በህረሰብ በራሱ ለረጅም ዘመን ለአለፉት 40 50 አመት የተሄደበት የአማራን የማታሪክ የማጠልሸት የማበላሸት የኢቭን የመሪዎችን ወይም ሁነኛ አሉን የሚላቸውን አይኮኖች ያማራ አይነታ ሰዎችን እና ሴቶቻችንን የማንኳሰስ የማድቀቅ ሂደት ተሄዶበት ስለነበረ ይሄን አሁን ይሄን በተደራጀ በዛልክ በተጠቃው ልክ ለመመከት እንዲችል አማራ በአዲስ መልክ ተደራጅቶ እየተነሳ ነው ያለው። ለዛ ነው ከዚህ በፊት የነበረው ግብታዊ ትግል ነበር የግድም ስለነበረ ለመጣው ኢሚዲየት መልስ እየሰጠ የተሄደበት ስለነበረ ነው። አሁን ግን የተጀመረው አካሄድ በሚዲያም በፖለቲካ በሌላም መዋቅር ተዘርግቶ ከአድቮኬሲ ፖለቲካውን የሚሰሩ በየሙያ ድርሻቸው ተመድበው አሁን አድማስ ትልቁ ስራው ይሄንን ነው። ሌሎችም ሰዎች አድማስ በዚች ይሄ አስራ ምናምን የምንላቸው የማውናሉ የምንላቸው ይሄ ብቻ አይደለም። የአድማስ ገና ረጅም መንገድ ይጠብቀዋል። እንዳልኩ ይሄ እንደተባለው እንደ ሁላችሁም እንዳላችሁት አስራት አንዷ ጫፍ ነች። ሚዲያ እዚህ በጎን እንደግፋለን ብለን የተሳተፍንበት በዋናነት የተሳተፈበት ነው። ነገር ግን ያ በቂ አይደለም። ኢቭን ይሄም በቂ ነው ብለን አናምንም። ምክንያቱም የአማራ ትግል በአማራ ህዝብ ልክ መቆም አለበት ብለን እናምናለን። የአማራ ህዝብ የሚኖርበት በዓለም ሁሉ ይኖራል፣ በኢትዮጵያ በመላ ኢትዮጵያ ይኖራል። ይሄ ትግል መዋቅራዊ ሆኖ እንዲሄድ እንፈልጋለን። ከዛ መዋቅር መጀመሪያ መዘርጋት ካለባቸው ሚዲያ ነው ብለን ስላሰብን በዛ ያንን ነው እንደ ቅድሚያ ስላነሳ ነው እንጂ ሌሎችም ስትራቴጂዎች አሉት። ያንንም የማድረግ አቅም አለው። ህዝባችን በሙያው ተሰልፎ ከቆመበት ይህን ለማድረግ ምንም የሚያገደን ነገር የለም ያምናለሁ። ይህን ለማለት ነው። አቶ ሲሳይ ይጨምሩታል። እንደ እኔ እኳ አሁን የጠየቃችሁ ጥያቄ ይመስላል የሚለውን ነገር አዎ ይመስላል። ሰዎች መስሏቸው ሄደው ነበር ጥለውን እዚያ ሄዶ ምንም ያገኙት ነገር የባሰ ነው ሆኖ ያገኙት እንጂ ለውጥ የሚመጣ አልሆነም። በአማራ በኩል ግን ለእኔ በምንም ተአምር እንደዚህ ያለ ነገር ችግር ሲመጣ ሊበረታል። እየተበራታ እየተደራጀ የተደራጀ ኃይል እንዳለ ደግሞ አውቃለሁ እኔ። ለዚሁ እስኪ ለምሳሌ አሁን በቅርብ የትናንት መተማ የሆነው ፋኖ ያደረገውን ቀላል ይመስላችሁ? በአምስት ሚሊዮን ያው ለአምስት መሳሪያ መኪና የተጫነ መሳሪያ መተማ ሲያዝ አንለቅም ብሎ ልዩ ኃይል መጣ፣ ፖሊስ መጣ። አልሆነለትም። መከላከያ መጥቶ ለአምስት ስድስት ቀን አቁሞት ሰነበተ። ዝርዝሩ ዞሮ ዞሮ ወደ ኮሚቴ ቀሮ ነበር። አሁን መጨረሻው የት እንደደረሰ ባናውቅ ኃይል ስላለው ነው ይሄ የተፈጠረ። የኃይል ሁልጊዜ የአማራ ኃይል እየበረታ ይሄዳል። በተነካ ጊዜ አንድ ነገር በሆነ ጊዜ ይበረታል። ይሄን ማውቆ ስለሆነ ለእኔ ያለፍኩበት ዘመን አትቀላል አይደለም። የአርባ አራት ዓመት ትግል አውቀዋለሁ። ይበረታል እንጂ በምንም ተአምር አማራ ተዳክሟል ማለት አይችልም። ጨርሼ ከንት አሚሮ አይገባም ጨርሶ። ጥሩ አመሰግናለሁ። እስቲ የትግሉ አሁን ያለው እንቅስቃሴ ተግዳሮቱ ምንድን ነው ብላችሁ ታስባላችሁ? እዚህ ላይ እስቲ አንድ ማን ነው ዲያቆን ዳንኤል እንትን ልናገር። ባቄላ ይቆላና ወፍጮ ቤት ይሄዳል፣ ተፈጭቶ ሲወጣ ሽሮ ይሆናል። ስሙንም ተግዳሮቱንም ይቀይራል። እና አሁን እኛ በዚህ ትግል ውስጥ ትግላችን ጠንክሮ አማራነታችንን አውቀን ይሄ ኢትዮጵያዊ የሚለው ስፔሻሊ ተምር ያለው የሚለው ክላስ ከኢትዮጵያዊነት አልወጣም የሚለው የስልሳው ጀኔሬሽን ወደ አማራነቱ መጥቶ አማራን ሳያድን ኢትዮጵያን እንደማያድን ማወቅ እንዳለበት እና አማራ የሚመታውና ኦርቶዶክስ ተዋህዶ የሚመታው ኢትዮጵያን ለማፍረስ እንደሆነ እንዲረዳ ትልቅ ስራ እየሰራን ነው። ብዙዎቹ ደግሞ አይናቸው እየተከፈተ ነው። እና እንግዲህ ትግሉ መስመር እየያዘ ነው ምለው ነው። አቶ ጥሩነህ የምትነግረኝ ነገር አለ? እኛ ወይም በዚህ በትግል ላይ ያለን ሰዎች ወንድሞቻችን ሊያስጠልፉን ወይም በአንዱን በአንዱ መጥለፍ ትተን ተቀራርበን መነጋገር፣ መወያየት፣ የሀሳብ ልዩነቶች ካሉ ይኸው የመወያያ ሚዲያ እድሜ ለአስራት
ለእድሜ ለአማራ ህዝብ አስራት ተፈጥሯል። መወያያ መድረክ ነው። አማራ ህዝብ ደግሞ ያስቀጥለዋል ብለን እናምናለን ይሄን ሚዲያ። ስለዚህ ይሄ መድረክ ይሄን ለእናንተ እንደው ግረ መንገዴን ነው ምለው እያንዳንዱ የአማራ ህዝብ የሚዘራውን ይሄን ተውሳክ የመለያያ መርዝ የሚለያይ ሐሳብ በጠላት የሚዘራውን ፊት ለፊት አውጥቶ መነጋገር የሚችልበትና አብሮ የሚሄድበት መድረክ እንድታዘጋጁ ያን ነው። ያ አንዱ የመፍትሄ ትልቁ አካል እንዲሆን ፈልጋለሁ። ሌላው ምሁራኖቻችን፣ የታሪክ አዋቂዎች፣ አባቶች፣ ምሁራኖቻችን እነሱ ትልቅ የሥራ ድርሻ አላቸው። ያ ድርሻ ወጣቱን ማነጽ፣ ማስተካከል በሽምግልና ይሁን በምክር በአባትነት በትልቅነት በምሁርነት ለስልጣን ሳይሆን እንደ አጋር ሆነው እንደ አባት ሆነው መተው ቀርበው አይፍሩት ማለት ነው። ይሄን ወጣት መሮት በምሬት ቢናገር መሮት ከፍቶት በቁጣ ቢወጣ መፈራት የለበትም። ልጃቸው እንደሆነ ወንድማቸው እንደሆነ ምናልባት ስህተት ሊኖር ይችላል። የወጣት የልጆች አረማመድና የአዋቂዎች አረማመድ ይለያልና ያን መተው ባላንስ የማድረግ ግዴታ አለባቸው። ለጠላቶቻችን ደግሞ ለአማራ ጠላቶች ማለት ነው ይህን የተለያየ የማጠልሸት የአማራን ሁለንተናዊ ነገር ዲስትሮይ የማድረግ ስራ ያን አካሄድ ማርከስ አለባቸው። ምሁራኖች አሉ፣ አማራ ምሁራኖች አሉ። አሁንም በተለያዩ የትምህርት ተቋማት ምክንያቱም ጠላቶቻችን የአማራ ጠላቶች ሲሰሩ የኖሩት በውጭ መንግስታት፣ በትልልቅ የዓለም አቀፍ ተቋማት ውስጥ፣ በሚዲያዎች ውስጥ መጽሐፍ ጽፈው አርቲክል ጽፈው መጽሐፎች በደንብ ታትመው ለጥናት ሪሰርች አድርገው ነው ያቀረቡ። ስለዚህ የእኛ ምሁራን የአማራ ምሁራን ይህን ጉዳይ የተነገሩ ሐሰተኛ ትርክቶችን የሚያፈርስ እውነት እንዳልሆኑ በታሪክን መሰረት አድርገው ለምሳሌ አንዳንድ ወጣት ምሁራኖች አይቻለሁ፣ እንደነ ልጅ ተድላ መላኩ የሚያቀርቧቸውን ቅኝቶች አይቻለሁ። የአማራ ታሪክ እውነቱ ይሄ ነው። እንዲያውም በአፍ ሲነገር የነበረውን ሁሉ እውነቱ ግን በአፍ የነበረውን በወረቀት ዶክመንትድ አድርገው የብዙ ዘመናት በሺህ ዘመን የሚቆጠር ታሪክ ያለን እውነተኛ ታሪክ ያለን ሰዎች ከዚህ ዓመት ጀምሮ ሲበድሉ የኖሩ እየተባልን መንዘርዘር የለበትም። ቋንቋችን እንኳን የማያውቁ ወጣት ሰዎች ናቸው ዛሬ ክፉ ነገር ብቻ ምክንያቱም እንዳያነቡት ነው አማርኛ አትማሩ የሚላቸው። የጥንቱን የአማራ እውነተኛ ታሪክ አንብበው እንዳይረዱ ነው እንዲጠሉን ነው አማርኛውን እንዳይማሩ የሚሏቸው። ስለዚህ ኢትዮጵያ በአዴፓ የሚባለው ድርጅት የፌዴራሉ መንግስት ቢሆን ይሄን በዚህ ዙሪያ በዛ ዙሪያ የሚሰሩ የአማራ ተወላጆች ማለት ነው እነዚህ ሰዎች ይህን ምክንያቱም የአማራ መኖር ለኢትዮጵያም ጠቃሚ ነው፣ ለኢትዮጵያ ይበጃታል። የአማራ ጉዳይ የእውነተኛ ታሪክ መነገር ለኢትዮጵያ ጠቃሚ ነው እንጂ ክፋት አይደለምና ይሄ መፍትሄ ነው። ሁሉም ሊተባበርበት ይገባል። ይሄ ከተባበረበት መፍትሄው ይሄ አንዱ መፍትሄ የሚሆነው ይሄ ነው ባይነኝ። በጣም ጥሩ አመሰግናለሁ። አቶ ሲሳይ የሚጨምሩት ነገር አለ? አዎ፣ ወንድሜ ጥሩ ነው ሁሉ ብሎታል። መፍትሄው እኔ እንግዲህ ለመፍትሄው አሁን የሚናገረው የቆየውን ስንሰራውና ስናረገው የቆየ ነው። ይሄ መጠላለፍ ከቀን በቀን ከጊዜ በጊዜ በዚያ አንድ ይፈጠራል፣ አንድ አማራ ንግላ በዚያ ሁል ጊዜ መጠላለፍ ይዞ የሚመጣው ብዙ ነው። ግን ብዙ ደክመንበታል። ለእኔ ግን ትናንትና ቀን ኦገስት 31 ቀን ብርሃን ቀናት ብዬ ነው ማምነው አስራት ተመስርቶ እንደዚህ ማየታችንና የአስራት መመስረት እንግዲህ ትልቁ መፍትሄ እሱ ነው ብዬ አምናለሁ። መፍትሄው ምንድን ነው? ሪፖርተሮችም ሆኑ ጋዜጠኞች ያላችሁ ይህን ትኩረት በማድረግ ሁላችንን ጠይቁ። አንድ ለማን ነው አጥፊ? ምን ብንጠላለፍ እኮ ቻሌንጅ መደራረግ አለብን። በዚህ በሚዲያው ቀርበን ቻሌንጅ መደራረግ አለብን። አጥፍተን ከሆነ ንክሳለን፣ ትተናል፣ ይቅርታ ብለን ለህዝብ ኢትዮጵያ ነው ይቅርታ የምንለው። አጥፍቶ ከሆነ ይቅርታ ብሎ ይሄ ቢያደርጉ ከሆነ አንድ ሆነ ልንሰራ ይችላል። ይሄ ግን ሚዲያው የማን ይሆናል? ከእንግዲህ ወዲያ የአስራት ሚዲያ ጨዋታ ኳስ ጨዋታ ሊሆን ይችላል። ይሄንን አተኩራችሁ ከያዛችሁ ወደ አንድ እንመጣለን እና ይህ ተራ የአስራት ተራ ሊሆን ይችላል። በጎናችኋለን፣ በገንዘብ በማቴሪያል በአንድ ነገር
እኔ መታየኝ እድሜ ቀላል አድረማ የእረፍት ጊዜ ነው። ግን አስራት ተቋቁሞ በእግሩ እስከ ተሽከርክሮ እስከሄድ ድረስ በደንብ አድርጎ ሌትና ቀን እረፍት የለኝም። ይሄ እንድታውቁልኝ አምናለሁ። እናንተም ለዚህ እንድትሰሩ ተስፋ አደርጋለሁ። ጨርሻለሁ። አመሰግናለሁ። የምትጨምሩት ነገር ካለህ ውይይታችን ከመጨረሳችን በፊት ማለት ነው፣ ዱን ልሰጣችሁ እችላለሁ። ዳንኤል የምታክለው የቀረ ካለ? እኔ ባጭሩ መፍትሄው መደራጀት ነው። በየከተማው ያለ አማራ ይደራጅ፣ የአማራ ማህበር ይፍጠር። ሌላው ጊዜው በጣም የመሽኮርመምና የይሉንታ ጊዜ አይደለም። ምሁራኖቻችን ውጡ። እኛ አቅም ኖሮን አይደለም፣ እውነት የመከራው በእኛ ይብቃ ነው። እና የአማራ ምሁራን ዝምታችሁ ይብቃ፣ ውጡና ተናገሩ። ትላንት ከእስር ቤት ያስፈታ ነው ሰው ዛሬ አማራ የለም። አማራ የቀበረውን እውነተኛውን ዘመዱን ወገኑን በሃይማኖቱ ምክንያት አልቀበረውም። ይሄ ቦታ የዘመዶቼ ከብት ማሰሪያ ነበር እያለ ታሪክ እያጣመመ ስለሆነ ውጡና ሞግቱ፣ ታሪካችንን አድኑ። በጣም ነው አመሰግነው። አቶ ጥሩነህ የምታክለው ካለ የቀረ? ኦኬ። አዎ፣ እኔም ከዚህ የተለየ ነገር አይደለም፣ ግን ጀስት እንዲሁ ለማሳሰብ ያክል ነው። ይሄ አማራ ህዝብ ብዙ መከራ የደረሰበት ህዝብ ነው። ከዚህ በኋላ ተከፋፍሎ እንደገና መጠቃትን አይችልም እና ወገኖቼ ከመከፋፈል በጎጥ በትንንሽ በሌላ የሆነ ምክንያት ተለያይተን ህዝባችንን ለጥቃት እንዳናዳርገው ይህን ቆም ብለን እንድናስብ እጠይቃለሁ። ለአማራ ታጋዮች፣ ለአንቂ ማህበረሰቦች፣ በተለይም ደግሞ በሶሻል ሚዲያ ወጥተው የሚናገሩ ወንድሞቻችን፣ በፌስቡክ የሚናገሩ፣ በዩቱብ የሚናገሩ ወንድሞቻችን የተለያየ ነገር ሲናገሩ ሰማለሁ። ብዙዎቹ በጣም መልካም ነው የሚናገሩት፣ ግን በመካከሉ የሚላኩ የሚወጡ መልእክቶች አንዳንድ አደጋ ይፈጥራሉ። ቢያንስ ይለያዩናል፣ በሀሳብ ይለያዩናል። ያ ሀሳብ ደግሞ ሌላ አድጎ ሌላ ነገር ይሆናል እና በቅርብ ጊዜ ብዙ ነገሮች አይተናል። በአንድ ቀን ውስጥ ትልልቅ አሉን የሚባሉ ሰዎቻችንን አተናል። አማራ ህዝባችን አጥቷል። እኛ ሩቅ አገር ነው የምንኖረው እና እግራችን ግን ሀሳባችን ልቦናችን ግን እዛ ነው ያለው ሁል ጊዜ። ስለዚህ አሁን መነጋገር ካስፈለገ ታማኝነት ባለው ሚዲያ፣ ተጠያቂነት ባለው ሚዲያ፣ አዳማጩም መልሶ መጠየቅ በሚችልበት መልኩ በተዋቀረ መልኩ ይሄው አስራት አለ። ፈረሱም ምንድን ነው ሜዳውም ይሄው ፈረሱም ይሄው አስራት ቆሟል። ሌሎችም አሉ ሚዲያዎች አሉ። እንደዛ ቀርቦ መወያየት ይቻላል፣ የሀሳብ ልዩነት ካለ እንጂ ወንድም ወንድሙን ለመጥለፍ እህት እህቱን ለመጥለፍ ያልሆነ ስም አውጥቶ በተቋቋመበት አድማስንም ጨምሮ ምናልባት አድማስ ድርጅታችን ነው። አድማስ ማናቸው እነማናቸው ለሚባለው መልስ መስጠት እፈልጋለሁ። እኔ አድማስ የኛ ነው፣ የኛ የአማራ ልጆች ያቋቋምነው ድርጅት ነው፣ መሰባሰቢያችን ነው። አድማስ የተለያዩ ማህበራት፣ የአማራ ማህበራት፣ የአማራ ድርጅቶች በሙያም በማህበርም በመረዳጃም የተደራጁ አማራዎች የሚቀላቀሉበት መሰብሰቢያችን ነው። በዛ ተሰብስበን አድማስ ወደ የሚፈለጉትን ለአማራ ትግል የሚያስፈልጉትን ነገሮች ሁሉ እያዋቀረ እያደራጀ የሚሰራ ስለሆነ ይህንን እንዲደግፉ እፈልጋለሁ እንጂ በአስራት አድማስ ማን ነው ብለው እነማን ናቸው ለሚሉት እኛ ነን። ይኸው ስማችንም ማንነታችንም የሚታይ ሰዎች ነን። በዚህ ትግል ደግሞ እያንዳንዱ ያሳለፈውን ያበረከተውን የሚታወቅ ነው። ሌሎች ብዙዎች አሉ ማለት ነው እና ስለዚህ አድማስ የአማራ ህዝብ ነው፣ የአማራ ህዝብ ድርጅት ነው። ሌላ ምንም እንትን የለም። ተደራጅቶ የሚመጡ ሁሉ እንዲመጡ በየከተማው በአሜሪካ፣ በአውሮፓ፣ እስራኤል የተጀመረ እንቅስቃሴ አለ። አውሮፓም አሁንም የምናደርጋቸው እንቅስቃሴዎች አሉ። ሰዎች ሁሉ ለመላክ ዝግጁ ነን። እንግዲህ እየዞሩ የሚያደራጁ ሰዎች እየመደብን ነው። እንደዚህም እቅዳለን። ስለዚህ በየከተማችሁ ተደራጁ። 10ም 5ም 20ም ሆናችሁ ተደራጁ።
አድማስ ከዚህ በኋላ አድማስ የአማራ ህዝብ መሰባሰቢያ ድርጅት ነው ብላችሁ እንድትቀበሉት የናንተ የያንዳንዱ አማራ መጥቶ አካል የሚሆንበት አንድ ድርጅት ነው። ያ አላማውን ደግሞ በሰፊው ቀርባችሁ ብትጠይቁን እናስረዳለን እና ይሄን ማለት ነው የምፈልገው። እግዚአብሔር ይስጥልኝ። አመሰግናለሁ። ያ ታንኪ አሰስተይ የሚጨምሩት ነገር አለ? ታንኪ እኔ በጣም እንደዚህ ያለ በጣም ዛሬም በጣም ነው ደስ ያለኝ እንደዚሁ ምጮህበትና ማለቅስበት ሚዲያ በማግኘቴ በጣም ደስ ሆኛል። በጣም ይሄን ማድረጋችሁ አመሰግናለሁ። ተመልካቾቻችን ውይይታችን ይሄን ይመስል ነበር። አብራችሁን ስለቆያችሁ በጣም ነው የማመሰግነው። ሰላም ነው።